እንግዲህ አንበጣን በምን ያክል ደረጃ እንደምንገነዘበው ባይገባኝም በብዙ ሺ የሚቆጠር አንበጣ ወጥ የሆነ ድምጽ ያሰማ በፍጥነት ሲጓዝ አንበጣው በሚበርበት አካባቢ በታች ብትቆሙ ልክ እንደ ጎም ጥላ ነው የሚሆነው። ፀሐይን ይከላከላል። በከፍተኛ ጥግጊ ፍጥነት እና ወጥ በሆነ ድምጽ የሚጓዝ እና የሚያጠቃ ሰራዊት ነው። መደመርም በትክክል አፕላይ ያደረገ ሰራዊት ነው። የጥግጊው ልክ እንደ ዳመና ፀሐይ ያስገባም፣ ድምፁ ወጥ ነው፣ ስፒዱ በጣም ፈጣን ነው፣ አይጋጭም። እንደዚህ አይነት ጠላት የገጠመው ሀገር በዚያው ልክ የመከላከል አቅሙም የተደመረ መሆን አለበት። ከፍተኛ ጉልበት ያለው ኃይል ሲመጣ በዚያ ልክ ዝግጅትና የመከላከል አቅም ካልተፈጠረ ጥቃቱ ከፍተኛ ሊሆን ይችላል።